ከሚጠብቁት ኮሌጅ ውስጥ የስርቆት ወንጀል የፈጸሙ ሁለት ግለሰቦች በጽኑት ስርዓት እንዲቀጡ ተወሰነባቸው ረዳሳጅን ፍጹም በቀለ ዝርዝር አለው የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ አስር ሜክሲኮ በሚገኘው ቅድስተ ማርያም ኮሌጅ ውስጥ ነው ኢላሶ ኢላቦ ና ሀይሌ ኢየሱስ በየን የተባሉ ወንጀለኞች ቅድስተ ማርያም ኮሌጅ ውስጥ በጥበቃ ሰራተኝነት ተቀጥረው እየሰሩ ሳሉ ወንጀሉን ፈጽመው ቢሰወሩም ፖሊስ ባደረገው ክትትል ተይዘው አስፈላጊው ምርመራ ከተጣራ በኋላ በአቃቢ ህግ በኩል ክስ እንደተመሰረተባቸው የባልቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ዳግም ጥላውን ገልጸዋል በግቢ ውስጥ ተቀምጦ የነበረ ፓወር ኬብል የሚገነባ ፎቅ አለ ለዛ ፎቅ ሊፍት ለማሰራት የገዙት ፓወር ኬብል ነበረ የዋጋ ግምቱ ሪሲት ደረሰኝም ማቅርቧል ትምህርት ቤቱ አንድ ሚሊዮን 2816 ብር ነው የተገዛው የኤሌክትሪክ ገመድ እና ጥበቃዎቹ ናቸው በዛን ቀን በ14 8ኛ 2016 ከሌሊቱ 8 ሰዓት መኪና ጠርተው ነው አስጭ ነው ራሳቸው ጥበቃዎቹ ሁለቱ አስጭነው ይዘው የሄዱት በህብረተሰቡ ጥቆማ አንደኛው ተጠርጣሪ ተያዘ ከዛ ምንድን ያደረግ ነው እኛ የፍርድ ቤት ሚያዣ ባልተያዘው ላይ የፍርድ ቤት ሚያዣ ቶሎ በማውጣት በዛኑ ቀን በ15 በንጋተው ማለት ነው በ15 ሚያዣ ይዘን ወደ አዋሳ አዋሳ ነው ያለው የሚባል ጥቆማ ደረሰን ሀዋሳ ሄደን በህብረተሰቡ ጥቆማ ና በእኛ ጥረት አንደኛው ተጠርጣሪ ይዘን ያመጣንበት ሁኔታ አለ የተከሳሾችን ጉዳይ የተመለከተው በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሾቹ ከሚጠብቁበት ድርጅት ውስጥ የስርቆት ወንጀሉን የፈጸሙ መሆኑን በማስረጃዎች ካረጋገጠ በኋላ ጥፋተኛ በማለት አንደኛ ተከሳሽ ኢላሶ ኢላቦ በስምንት ዓመት ከስምንት ወር እና ሁለተኛ ተከሳሽ አይለየሱስ በየነ በሰባት ዓመት ከስምንት ወር ጽኑ እስራት እንዲቀጡ የተወሰነባቸው መሆኑን ሳጅን ዳግም ጥላሁን ገልጸዋል የመንግሥትም ሆነ የግል ተቋማት የጥበቃ ሰራተኞችን በትክክለኛው መንገድ ከቀጠሩ በኋላ ተገቢውን ቁጥጥርና ክትትል በማድረግ ወንጀልን መከላከል እንደሚገባ ሳጅን ዳግም ጥላውን መልእክት አስተላልፈዋል